የገቢዎች ሚኒስትር በተጨማሪ እሴት ታክስ ላይ የተደረገው የሕግ ማሻሻያ መንግስትንም ሆነ ግብር ከፋዩ ማህበረሰብ ተጠቃሚ የሚያደርግ መሆኑን በገቢዎች ሚኒስትር ድሬዳዋ ቅርንጫፍ ጽሕፈት ቤት የታክስ ኦፕሬሽን ምክትል ስራ አስኪያጅ አቶ እሸቱ ከበደ ገልጸዋል። የተጨማሪ እሴት ታክስ በዕለት ተዕለት የህብረተሰቡ እንቅስቃሴ ለፍጆታም ሆነ እንደ አጋጣሚ ከሚያደርጋቸው ግብይት ጋር ግንኙነት አለው። ከዚህ ቀደም የዚህን ታክስ አሰባሰብ ሂደት የነበሩ ክፍተቶችን ተገቢውን የወጪ ግብር ለማግኘት ባለማስቻሉ ማሻሻያው የግድ አስፈላጊ ሆኖ መገኘቱን ነው አቶ እሸቱ ያመለከቱት። የተጨማሪ እሴት ታክስ የቀደመ ህግን ከአዲሱ ማሻሻያ ጋር ያለውን ልዩነት እንዲህ በንጽጽር በመግለጽ ተጨማሪ እሴት ታክስ እንግዲህ ያው ኢኮኖሚውን ወይም ወቅቱን እያገናዘበ የተወሰነ ጊዜ ያው አዲስ የመጡ ነገሮችን እየጨመሩ እያሻሻሉ መሄድ ያስፈልጋል። አጠቃላይ የተጨማሪ እሴት ታክስ አዋጅ የወጣው 1994 ነው። አሁን 2016 ወይም ወደ 17 በጀት እየገባን ያለው አጠቃላይ 20 ዓመት በላይ ይሄ አዋጅ አገልግሏል። በዚህ 20 ዓመት ውስጥ ብዙ አዳዲስ የእንቅስቃሴዎች ስላሉ ማለት ነው እና ማርኬቶችም ስላሉ እነዛን ከቨር ለማድረግ ወይም ለመያዝ አዋጁም በወቅቱ ሲወጣ ብዙ አንዳንድ እንደዚህ ለመተርጎም ትንሽ ያዝ የሚያደርጉ እነሱንም ቀለል አርግቶ ማንም ሰው በሚረዳው ደረጃ ለማድረግ ያው አዋጁ ተሻሽሏል ማለት እና ኢኮኖሚው አሁን ያለበት ደረጃ እና አዋጁ ቀድሞ የወጣው ከ20 ዓመት በፊት አብሮ ስለማይሄድ ይህን አሁን ያለውን ኢኮኖሚ ከነባራዊ ሁኔታ ከውጭ ያለምም ሀገሮችም ጋር ያለው ሁኔታ ለማጣጣም ሲባል የአዋጁ የተሻሻለበት ሁኔታ ነው ያለው። አቶ እሸቱ አክለውም አዲሱ ተጨማሪ እሴት ታክስ ላይ የተደረገው ማሻሻያ ስራ ከማቀላጠፍ ግብርን በአግባቡ ከመሰብሰብና በታክስ ሕጉ ከመንግስትም ሆነ ከማህበረሰቡ ተጠቃሚነት አንጻር ያለውን ፋይዳ ጠቅሰዋል። አዎ፣ እነዚህ የተጨማሪ እሴት ታክስ አዋጅ ያው ሲቀየር የመንግስትንም ገቢ ትልቅ ይጨምራል ተብሎ ይታሰባል። አንድ ኦፖርቹኒቲም ስለሆነ ማለት ነው እና በዛም ወቅት በሽፋን ያልታዩ አሁን ግን ለህብረተሰቡ ብዙ አገልግሎት ጥቅም ላይ የማይውሉ ህብረተሰቡን የማይጎዱ ነገሮች ያው በዚህ ማርኬት ውስጥ እንዲያልፉ ይደረጋል ማለት ነው እና ህብረተሰቡ ላይ ወይም ፍጆታው ላይ ከፍተኛ ጫና ሊፈጥሩ የሚችሉትም እነሱን ማሻሻል ስለሚያስፈልግ የተሻሻሉበት ሁኔታ ነው ያለው ኦልሞስ ማለት ነው እና በዛን ሰዓት የዛሬ 20 ዓመት ያልተካተቱ አሁን ላይ ወቅቱ ያፈጠራቸው ግሎባላይዜሽን ብዙ ገበያዎች አሉ ማለት ነው እና እነዚህ ንግዶች ወይም እንቅስቃሴዎች በዚህ በአዋጅ መሸፈን አለበት። ለምሳሌ አሁን በዚህ በኤሌክትሮኒክስ ግብይት አለ እና ያው እቃዎችን መግዛት፣ መሸጥ፣ ሀሳብን መሸጥ እነዚህን የመሰሉ ነገሮች አሁን በአዋጁ ቀደም ብሎ ያልነበሩ በአሁኑ ግን ተካተው እነዚህ ሁሉ የተጨማሪ እሴት ታክስ ላይም በአመታዊ ገቢውም ላይ የራሳቸው አስተዋጽኦ ስለሚኖረው ማለት ነው የተጨማሪ እሴት ታክስ ሙሉ ለሙሉ የሚሰበሰብበት ሁኔታ ነው ያለው። አቶ እሸቱ በተጨማሪም የተደረገውን የተጨማሪ እሴት ታክስ ማሻሻያ አስመልክቶ ለግብር ከፋዩ ማህበረሰብ ተከታዩን መልእክት አስተላልፈዋል። ግብር ከፋዩ በተለይ የተጨማሪ እሴት ታክስ ተመዝጋቢ የሆነ ወይም ሊመዘገብ በሂደት ላይ ያለ አንደኛ እነዚህ በተለያዩ ጊዜ ከታክሱ ነፃ የተደረጉ የተለያዩ ሰርኩላርና መመሪያዎችን አሁን ሙሉ ለሙሉ እንደተሻሩ እነዚህ መመሪያዎች የትኛው መመሪያ እንደማይሰራ አንድ ማወቅ ይፈልጋል። ሁለተኛ እነዚህ መመሪያዎች በመመሪያ 1006/2016 የተተኩና እነዚህ በተለያዩ ሰርኩላሮች ነፃ የተደረጉት በእነዚህ ላይ በአራት ዘርፎች ነፃ የተደረጉት ብቻ እንደሆኑ ከዛ ውጭ ያሉት በተለያየ መመሪያ ነፃ የተደረጉ ግብአንትኖች ግብይቶች ሙሉ ለሙሉ ቫት የሚመለከታቸው መሆኑ ማለት ነው እና አዋጁ ላይ ከተቀመጡትና መመሪያው ላይ ከተቀመጡት ውጭ የትኛውም ግብአት ግብይት ነፃ ያልተደረገ መሆኑና የተጨማሪ እሴት ታክስ መተሰብሰቡን እንዲያውቅ። ሌላው በሶስት ወር ያሳውቁ የነበሩት አሁን ግን ሙሉ ለሙሉ ከዚህ በኋላ በየወሩ ማሳወቅ እንዳለባቸው፣ ስለዚህ አልሰማንም አላወቅንም ሳይሉ ወደ ቅጣት እንዳይገቡ በየወሩ የየወሩን የሂሳባቸውን በመስራት በየወሩ በኢፋይሊንግ እንዲያሳውቁ እንፈልጋለን ማለት ነው። የገቢዎች ሚኒስትር በተደረገው የተጨማሪ እሴት ታክስ ማሻሻያ ዙሪያ መረጃ በማቀበልም ሆነ በግንዛቤ ፈጠራ በኩል የተለያዩ ስራዎችን እየሰራ እንደሚገኝም ነው በገቢዎች ሚኒስቴር ድሬዳዋ ቅርንጫፍ ጽሕፈት ቤት የታክስ ኦፕሬሽን ምክትል ስራ አስኪያጁ የገለጹት።